ሰላም ሻሎም ወገኖች እንደምን አላችሁ? ይህን ፕሮግራም የምትከታተሉ ሁሉ እንዴት ናችሁ? ደህና ናችሁ ወይ? ዛሬም ሌላ ፕሮግራም ይዤላችሁ ቀርብ ያለው ከእስልምና ወደ ኢየሱስ ወይም ደግሞ ከሐይማኖት ወደ ሕይወት በሚል ፕሮግራም አንድ ፕሮግራም ይዤላችሁ ቀርብ ያለው ይህን ተረጉመዋለሁ። ስለዚህ ይህ ፕሮግራም አንዲት ህንዳዊት ሙስሊም ወደ ክርስቶስ እንዴት እንደመጣች የምትነግረን ነው። ለማንኛውም ከዛ አስቀድሜ ብጸልይ ይሻላል ብዬ ስላሰብኩን ጸልይ። እግዚአብሔር አብ አምላካችን አባታችን ገናና ሕያው ዘላለማዊ ሆንክ። እግዚአብሔር ሆይ እናመሰግንሃለን። ልጅህን ልከ ደግሞም እሱ በምድር ላይ ተመላልሶ እንደኛ ተርቦ ተጥምቶ እልን በልቶ እኛን መስሎ በእኛ መካከል ተመላልሶ ሕይወትን ስለሰጠን ብርሃንን ስለሰጠን አንተም ደግሞ ወደ እሱ ስለሳብከን እናመሰግናለን። እግዚአብሔር አምላክ ሆይ የመዳንን ብርሃን ስላበራሃልን፣ የመዳንን መንገድ ስላሳየህን፣ የሕይወትን መንገድ ስለሰጠህን በክርስቶስ ኢየሱስ ስም እናመሰግንሃለን። አሁንም እግዚአብሔር ሆይን ፕሮግራም የሚከታተሉ ሙስሊም ወገኖች መዳን እንዲሆንላቸው፣ ነጻነት እንዲሆንላቸው፣ በኢየሱስ በማመን የሚገኘውን የዘላለም ክብር፣ የዘላለም ሞገስ፣ የሕይወት አክሊል እንዲያገኙ ከዘላለም ጥፋትና ውድቀት ከጉስቁልና እና ከዘላለም ጥርስ ማፋጨት ወደ ዘላለም ክብር እንዲመጡ ደግሞም ይህን ፕሮግራም የሚሰሙ ወገኖች በረከት እንዲሆንላቸው፣ እንዲባረኩ፣ ሐሴትና ደስታ እንዲሆንላቸው በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ክብር በሰማይና በምድር ላንተ ይሁን፣ በናዝሬቱ በጌታ በኢየሱስ ስም አሜን። ስለዚህ እቺ ህንዳዊት ሙስሊም ክፍል አንድ ነው። ይሄ ህንዳዊት ሙስሊም ናት። ቤተሰቦቿ፣ ወንድሞቿ፣ አባቷ ይህን ይመስላሉ። እንግዲህ ወደ ኢየሱስ ክርስቶስ መጣች። ለምን፣ እንዴት፣ በምን ምክንያት የሚል ነው። በክፍል ከፋፍለን ማነው ቲክቶክ አጭር ስለሆነ ጊዜው ከፋፍለን እንመለከተዋለን። እስኪ እንሂድ እቻት እንስማ፣ ከእሷ እንስማ። ጥያቄ እያደረገላት ነው። እስኪ እንስማ። hear her story and know that her story is actually tens of thousands of other people's stories, and there may be one of you. ፋርዛና ተብላ ትጠራለች። ፋርዛና ህንዳዊት ናት። ከህንድ ማለት ከሙስሊም ወደ ክርስትና የመጣች ናት። ስለዚህ የእሷ ምስክርነት ለሌሎችም ሁሉ የሚደርስ ነው። ሌሎችን ሁሉ ሊዳስስ የሚችል ነው። አድምጡት ነው የሚሉት እኒህ ሰውዬ። You watching right now and you're Muslim and you're curious about Christ and you're curious. እናንተ ይህን ፕሮግራም ትከታተሉ ሙስሊሞች ትኖራላችሁ። ይህን ፕሮግራም ስታዩ ደግሞ ይህ ኢየሱስ ምንድነው የሚል ጥያቄ በውስጣችሁ ሊወጣ ይችላል፣ ሊኖር ይችላል፣ ሊነሳ ይችላል። About Christianity, I believe that you came to the right place to hear her. እና ስለ ክርስትና ደግሞ ጥያቄም ካላችሁ ወደ ትክክለኛው ቦታ እንደመጣችሁ እንኳን ደህና መጣችሁ ልል እወዳለሁ ነው የሚለው። Her story, and it's not just about converting from Muslim to Christian, but I also believe it's about finding freedom and healing. And I also ከሐይማኖት ወደ ሐይማኖት፣ ከክርስትና ወደ እስልምና መግባት መቀየር አይደለም። ያ አይደለም ዓላማው። ነጻነትን ማግኘት ነው። ልጁ ነጻ ካወጣችሁ ነጻ ናችሁ ተብሎ እንደተጻፈው ነው ማለት ነው። ስለዚህ ነጻነትን ማግኘት በክርስቶስ የዘላለም ነጻነት ማግኘት ነው ይላል። Also believe it's about breaking through trauma and different pains from the past. And so Farzana, thank you so much for ፋርዛና እንኳን ደህና መጣሽ፣ አመሰግናለሁ ነው የሚላት። being on my show, but I want to start by asking በእኔ ሾው ላይ በመገኘትሽ በፕሮግራሜ በጣም ደስ ብሎኛል ነው የሚለው። What was it like being raised in a Muslim family in America? What was life like for you? እና በአሜሪካ ውስጥ መጥተሽ ህንዳዊ ሙስሊም ሆኖ ማደግ ማለት በአሜሪካ ምድር ምንድነው፣ እንዴት ነው የሚለው። እስኪ ያብራራልን። Growing up, like, my parents, like, always believed in Allah, but they didn't really follow the religion or anything like that. It's mainly because, like, they had to work a couple of jobs and they had to make ends meet.
አባት እና በወላጆች ያው በሃይማኖታቸው በአላህ እምነት ነው እንትን የሚሉት ብዙውን ጊዜ ግን በሃይማኖቱ ብዙ ተሳትፎ አያደርጉም። ያም የሆነበት ምክንያት መስራት አለባቸው፣ እኛን ማሳደግ አለባቸው። ኑሮ ከባድ ስለሆነ ወዲያና ወዲህ ሲሉ ብዙውን ጊዜያቸውን እንትን ይላሉ ነው የምትለው። So because of that, because they had time to like teach us, they would send us to Sunday school and we will learn from like other imams. My parents were always like fighting and arguing and stuff like that. ብዙውን ጊዜ ከኢማሞች ነው የምንማረው። አንዳንዴ እንዳውም ከሳንዴይ ስኩል እንድንማር ይደረግ ነበር። And it will turn from like an argument እሑድ ከሚደረጉ ትምህርት ቤቶች to an abuse. My dad's anger got really worse. In the meantime, while that was happening, I was learning from like other imams and like other like teachers about like how the Quran is. It was kind of like forced on me. Like my parents would keep forcing. ብዙውን ጊዜ ከኢማሞች ነው መማረው እና ስለ ቁርአን ስለ ሃይማኖቱ ስለ እስልምና ከነሱ ማር ነበር እና ብዙውን ጊዜ ሳስበው በኔ ላይ ተጽዕኖ ያደርግብኝ ነበር። ፑሽ ያረጉት ነበር፣ በኔ ላይ ይገፉት ነበር አስተምሮት። To learn it, they weren't doing their part. So they were kind of like, okay, like you need to follow Allah, you need to follow this, you need to do that. But they weren't praying, they weren't reading the Quran. We didn't really go to the mosque or anything like that. So ወላጆች በኩል የነበረው ድክመት ምንድነው? አንቺ ወቃ ሃይማኖትሽ እስልምና በእስልምና ማክረር አለብሽ፣ በእስልምና መጠንከር አለብሽ። እነሱ ግን እንደሚገባቸው ያህል እንኳን አይጸልዩም፣ እንደሚገባቸው ያህል እንኳን ወደ እስልምና ሃይማኖት ወደዛ እንትን አይሉም። በምክንያቱም ከህይወት አንጻር ነው ብዙ ልጆች አሏቸው ማለት ነው። እንግዲህ እነሱን እንትን ለማለት ሚስቲቱም ባልየውም ይሰራሉ ማለት ነው። That made me think like, oh, why should I follow the religion if you're not following? እኔም ደግሞ ጠየቅኳቸው፣ እናንተ ካልተከተላችሁት ይህን ሃይማኖት እኔ ምን ብዬ ነው የምከተለው አልኳቸው። Yourself as well. And I remember telling my mom too, like, hey, like I don't believe in God, I don't believe in Allah, like, but at that time I was telling አንዴም እናቴን ሄድኩና በድፍረት እንዲህ ተጋፈጥኳት። ካሁን ጀምሮ በአላህ ሃይማኖት በአላህ በእስልምናም አላምንም፣ በአላህ አላምንም፣ በቁርአንም አላምንም አልኳት። I'm like, oh, I don't really care if I go to hell because I'm already living. ወደ ሲኦል ብገባ እኔ ግድ የለኝም ካሁን በኋላ። ምክንያቱም የሚያስፈራሯት የነበር በሲኦል ነው። ሲኦል ትገቢያለሽ፣ ወደ ትወረወሪያለሽ ነው የምትባል እና አይ እንግዲህ አሁንም በምድር ላይ የኖርኩት ስለሆነ ግድ የለኝም አልኳትና So I didn't really like it at all. It was kind of like because it was kind of like, why I don't want to follow religion just because of someone else following it or just to look like I'm following it. እና እኔ በእኔ ውስጥ የነበረው ነገር ምንድነው? አንድን ሃይማኖት ሰዎች ዝም ብሎ በቃ ተከታዩ ስለተባልኩ እነሱም አይከተሉትን ሰዎች ማይኖሩበትን ሃይማኖት ተከታይ ስለተባልኩ እኔ ምን ብዬ ነው የምከተለው የሚል ጥያቄ በእኔ ላይ ይነሳብኝ ነበር ትላለች። It was kind of like, oh, what is this person going to think? What is the community going to think? Like, you're breaking my heart as a parent if you don't follow it and stuff like that. እና ወላጆች የሚሉት ምንድነው? በማህበረሰቡ ዘንድ አሳፋሪ ይሆናል ሃይማኖታችን ካልተከተልሽ። ሃይማኖቱን የምትከተዩ አውቀሽ በእውቀትና በእንትን ሳይሆን ለማህበረሰቡ ለሙስሊሙ ለሚያያቸው ሙስሊም ለዛ ለሸው ነው ለትይታ ነው። ያንን ለምናታ እንደዛ ነው መሆን ያለበት ነው የሚሉት። Because of that and because of what's going on at home, it made me really just not like the religion at all. I would say like there was one point where I was curious about Christianity, but the way my dad approached it, like, you shouldn't be questioning Quran, you shouldn't be questioning Islam. በዚህ ላይ አብለን እያለን በዚህ ሁኔታ ስንቀጥል አንዳንዴ ደግሞ ክርስትና እንዴት ነው? ክርስትናን መፈለግ አለብኝ መጠየቅ አለብኝ የሚል በአእምሮ የመጣ ነው ምትል እና ለአባቴ ሳቀርብለት ነው ቁርአንን መጠየቅ የለብሽም፣ በቁርአን ላይ ጥያቄ ማንሳት ተገቢ አይደለም ብሎ ደግሞ እሱ ወደ ክርስትና እንዳልጠይቅ ይህንን አቀረበልኝ። ስለ ክርስትና ከተማርሽ ወደ ሲኦል እንደምትሄጂ የተረጋገጠ ነው። ወደ ሲኦል ነው መዳረሻሽ። ክርስትና ካልሽ ሲኦል ትገቢያለሽ አለ። እና ብዙ ፍርሃት በፍርሃት አሽመደመደኝ ነው የምትለው። I just never really pursued it because I was worried about what he was going to do. So it's like there was a lot of rejection,
there's a lot of wounds that you had from even growing up, a lot of confusion about what is. እና በብዙ ባደግሽበት ብዙ ግራ የሚያጋባ ሁኔታ ሪጀክሽን፣ በሰዎች መጣልሽ፣ የምትፈልጊውን ማድረግ አለመቻልሽ፣ ይህ ሁሉ ብዙ ነገር ደርሶብሽ እንደነበረ ነው የምረዳው። The actual truth. You know, a question that a lot of people would like to know, especially people that don't have a window into the Muslim world. Islam is a global religion, but there's many people that might be watching right now that have never been in a Muslim family. If you were to say that your experience, your thoughts, your beliefs growing up, questioning, challenging, you know, having to be forced to go to mosque but not actually wanting to be there and challenging all these things, do you feel like that's more and more a common thing within Muslim families, especially? እንግዲህ አሁን አንቺ በእስልምና ይህን ያመሰለ ትግል አድርገሻል፣ በሕይወትሽ ጥያቄ ብዙ ነገር እና ደግሞ በአንቺ ላይ ይህንን ሃይማኖት እንድትከተይ ተገደሽ እንድትከተይ ተደርገሻል። ስለዚህ ይህንን ሙስሊም ያልሆኑ ሙስሊም ለሆኑ ይህን በዚህ አይነት ሁኔታ ማለፍ በሃይማኖቱ እስር ቤት ውስጥ ሆኖ መኖርና መጠየቅ፣ መረዳት፣ ማወቅ አለመቻል ለሌላው ዓለም ምን የምትናገሪው ነገር አለ? በዚህ አይነት ትግል ላይ ለሚኖሩ ሙስሊሞችስ ምን ታስተምሪያቸዋል? ምን ትናገሪያቸዋለሽ? In the United States? Yeah, I think it's more of just like, because you're born in a Muslim family, so you just have to follow the religion. You're not really allowed to like know about the other religions. እንግዲህ እኔ እንደምረዳው ከእስልምና ቤተሰብ በመወለድህ ሌላውን ሃይማኖት የመጠየቅ፣ ሌላውን ሃይማኖት የመጥናት፣ ሌላውን ሃይማኖት የመከተል መብት የለህም። ይሄ ነው የምትለው። ምክንያቱም በተወለድክበት በዛ ማደግና በዛ መሞት አለብህ ነው። And then it also goes back to like, oh, what is the community going to think? Like, you're going to lose all your community, you're going to lose your family. So እና ዋናው ደግሞ ሌላው ተጨማሪው እንትን ማህበረሰቡስ ምን ይላል? ህብረተሰቡስ ምን ይላል? ሙስሊሙ ህብረተሰብ ምን ሊላይ ነው? ከሌ ምን ሊላይ ነው? ከሌ ምን ሊናገረኝ ነው የሚል ጉዳይ፣ ከሊታ ምን ልትለይ ነው የሚል ጉዳይ አስሮ ይዘዋል ሰውን ነው። Instead of worrying about like, oh, your own salvation, pretty much like your own የራስን የግል ደህንነት፣ ስለ እያንዳንዱ ሰው የራሱን የግል ደህንነት ስለዛ ከማሰብ ይልቅ የሚያስበው ስለ ማህበረሰብ፣ ስለ ግሩፕ ነው። journey, they're worried about like, oh, what is everybody else going to do? I think ሌላው ምን ያደርጋል ብሎ መፍራት፣ ሌላው ሰው ምን ያደርገኛል፣ ምንድነው የሚያመጣ ብሎ መፍራት፣ ይሄን የመሰለ የታሰረበት ሙስሊሞች የታሰሩበት ይሄ ነው። ብዙ ለመዳን ወደ እውነት ሊመጡ እየፈለጉ ምን እናቴ ምን ትለኛለች፣ አባቴ ምን ይለኛል፣ እነዚህ ምን ይሉኛል የሚል ብዙ አስቸጋሪ ሁኔታ ይፈጠራል። በዛም ምክንያት ወደ እውነት ሳይመጡ የሚጠፉ ብዙ ናቸው። ያንን ነው የምታብራራልን እህታችን። especially with the whole 9/11 happening, it really እኔ እንግዲህ የኔን አመለካከት በእስልምና ላይ የነበረውን የቀየረው በሴፕቴምበር 11 ወይም ደግሞ መስከረም 11 በተደረገው በአሜሪካ ላይ በህንጻው ላይ በተደረገው ጥፋት፣ በአሜሪካ ላይ ሙስሊሞች ባደረጉት ጥፋት ያ ጥያቄ ፈጥሮብኝ ነበር ትላለች። እሺ ይሄ ክፍል 1 ነው። በሚቀጥለው ክፍል እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ መንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።